የፍቅር የህብረት ቤት ንቃትን የታደልን ንጋት የወለደን ነገን የተለመን የበረከት ማጀት የተትረፈረፈ ያልደከመ ጉልበት ፈተና ያላቆመ ለህልሙ የማይተኛው ነገን የሚቀርጸው የበዓል ቀን ሰሙን ባህር የተሻገረው ሲከት ዶሮ ገበያ ሲያቀና ገበያው ትርምሱ ሲከት ባይነቱ ሲሰፍር የበዓሉ መሰናዶ ዝግጅት ሲደራ እምነት ያልጎደለው የእንብላን ጠጣ ቤት የፍቅር የህብረት ያብሮነት ማጀት ህብረት ባንክ በህብረት እንደግ መልካም የገና በዓል